ተነስተልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ለመስራት ቀላል የሆነ በእንቁላል የሚዘጋጅ የቁርስ አይነት ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። እንቁላሉን ለመስራት የሚያስፈልገን 3 እንቁላል፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። በመጀመሪያ እንቁላሎቹን እየሰበርኩ ከአስኳሉ ለያቸዋለሁ። የእንቁላሉን ፋቱን አውጣዋለሁ። የእንቁላሉ ነጩ ክፍል ላይ ትንሽ ጨው አድርጌ ወደ ክሬምነት እስኪቀየርልኝ ድረስ አዋህደዋለሁ። ስንሰራው በማሽን ቢሆን ይመረጣል። እንደምትመለከቱት እንቁላሉ ወደ ክሬምነት ተቀይሯል። አሁን ደግሞ አስኳሉ ላይ ትንሽ ጨውና ቁንዶ በርበሬ አድርጌ አዋህዳቸዋለሁ። ከዛም ከክሬሙ ቆንጥሬ አድርግበትና አዋህዳቸዋለሁ። እንደዚህ ካዋሃድኳቸው በኋላ ወደ ክሬሙ አቀላቅላቸዋለሁ። ስናቀላቅላቸው በጣም ማማሰል የለብንም። ተጠንቅቀን በዚህ መልኩ ገልበጥ ገልበጥ እያደረግን እናዋሃዳቸዋለን። ትንሽ የጋለ መጥበሻ አለ። እሱ ላይ ያዘጋጀሁትን እንቁላል አድርግና ከድኜ አበስለዋለሁ። በምናበስልበት ሰዓት እሳታችንን በደንብ መቀነስ አለብን። እንደምትመለከቱት ሲገለበጥም ቆንጆ ሆኖ ነው የበሰለው። እኔ ለማባያ አቮካዶን የተጠቀምኩት። ማባያውን እንደ ምርጫችን ማድረግ እንችላለን። ይህን ይመስላል ምርጥ ለቁርስ የሚሆን የእንቁላል አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።